የአብርሃም ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ከዚህም በፊት ቃል እንደገባሁላችሁ ስለ ብፌ እንዲሁም ሶፋ ስለ እነሱ ዋጋ ነግራችኋለሁ። ከእነሱ ጋር እያዤ ደግሞ እንደነዚህ አይነት እቃዎች ከአረብ ሀገር ማምጣት አለብን ወይስ የለብንም የምለውን ምግብ ነክ ማለት ነው። በአጠቃላይ ዋጋው ምን ያክል ነው፣ ከዛስ ማምጣት አለብን የለብንም ስለምለው እና ስለ ሶፋ፣ ስለ ኮንትሮል ኦር የቲቪ ማስቀመጫ ምናምን ምናምኖችን ዋጋ ነግራችኋለሁ። ለቤቴ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ላይክ ሼር ማድረጋችሁን አትርሱ። ሰብስክራይብ አድርጉኝ እንግዲህ ሁላችሁም። በጣም ብዙ ልጆች ያለ ሰብስክራይብ ነው ቪዲዮ የምታዩት። እባካችሁን ሰብስክራይብ አድርጉ። አመሰግናለሁ። እንግዲህ ውድ ቤተሰቦቼ ከዚህም በፊትም ደጋግሜ ነግራችኋለሁ፣ ግን በጣም ብዙዎቻችሁ ደግሞ የምትፈልጉትን አይነት እቃ ስለምትጠይቁ እትስ ኦኬ አሁንም እነግራችኋለሁ። እና ያው ሶፋዎችን እዚህ ጋር አስገባላችኋለሁ። ይሄኛው ሶፋ እንግዲህ እዚህ ጋር የምታዩት 35,000 ብር ነው የተባልኩት። እንዲሁም ደግሞ በመቀጠል እነዚህም ያው ተመሳሳይ ናቸው። እዚህ ጋር የምታዩት ሶፋዎች 30-35 ሺህ እስከ 40 ሺህ ነው የሚሰሩት ማለት ነው ካሰራችሁ። እንዲሁም እና እነዚህ እንደዛ ናቸው። በደንብ ይታያቸዋል ብዬ ተስፋ አደርጋለሁ። ዋጋቸው ተቀራራቢ ነው። ከ35 እስከ 45 ሺህ ብር ናቸው እነዚህ ሶፋዎች ማለት ነው። እና የምትፈልጉትን እቃ ስትመርጡ ዋጋውንም ደግሞ ተከራክራችሁ ከዛም በኋላ ማሰራት ትችላላችሁ ማለት ነው። ስቀጥል እነዚህ የቲቪ ማስቀመጫዎች፣ ይሄኛው የቲቪ ማስቀመጫ እኔ ለራሴ ወድጄው አዝዤዋለሁ። 5,000 ብር ነው ያዘዝኩት። እነዚህም 5,000 ናቸው። ግን ይሄኛው 450 ብሎኛል፣ 4500 ብሎኛል። እንግዲህ እንደዚህንም ማሰራት ትችላላችሁ። ሌላ ደግሞ የምትፈልጉትን ዲዛይን ካሳያችሁት ራሱ ይሰራላችኋል ማለት ነው። በመቀጠል ብዙዎቻችሁ የእቃ ማስቀመጫ ኮንትሮላን ነው የምትጠይቁኝ እና ኮንትሮሉን እንግዲህ እዚህ ጋር እንደምታዩት 9,000 እስከ 12,000 ከ9 እስከ 12,000 ማለት ነው። ይሄኛው 9,000 ብር ነው። እና እነዚህን ይመስላሉ። በመቀጠል እነዚህ የክችን ካብኔቶች 5,000 ብር ናቸው። ተደራራቢው ይሄኛው ደግሞ 9,000 ብር ነው። እና የጠየቃችሁን ጥያቄ ይሄን ይመስላል። እንደመለስኩላችሁ ተስፋ አደርጋለሁ። ቪዲዮን አጠር ለማድረግ ስለፈለግኩ ነው። ሌላም ጥያቄ ካላችሁ እንግዲህ ቪዲዮን እያያችሁት የምትፈልጉትን እቃ መምረጥ ትችላላችሁ ማለት ነው። ውድ ቤተሰቦቼ በስደት የምትኖሩ እህቶቼ ማለት ነው። እዚህ ጋር የምታዩት ሁሉም እሱ ጋር የሚሰሩ ናቸው። እንዲሁም በተጨማሪ ደግሞ እስከ 2 ወር እና እስከ 3 ወር ሊያስቀምጥላችሁ ይችላል። ላይክ ለምሳሌ ቅርብ አካባቢ ያላችሁ ልጆች ለመምጣት ያሰባችሁ እስከ 4 ወር እስከ 3 ወር ሊያስቀምጥላችሁ ይችላል። ይሄንም አውርቼዋለሁ ማለት ነው። ሞር ደግሞ የእሱን ስልክም መሰጣችኋለሁ። የመጀመሪያ ኮመንት ስራ አስቀምጣለሁ። ደውላችሁ ዳይሬክት ማነጋገር ትችላላችሁ ማለት ነው እና ያዘሽኝ እህቴ ትእዛዝሽን ተቀብዬ ይኸው ቪዲዮን ሰርቼልሻለሁ። እንደምትመርጭ ተስፋ አደርጋለሁ። እሺ፣ በመቀጠል ከአረብ ሀገር ስንመጣ ብዙዎቻችን ቺፕስ መብላት እንወዳለን፣ የድንች ጥብስ ማለት ነው። እና እነሱን ለመብላት ምንድን ነው ተሸክመ የምንመጣው? ይሄ እንግዲህ እንደ ይታያቸዋል ከቻፕ ነው እንግዲህ ያው ድንች የሚበላበት ማለት ነው። ዘዌ እና ይሄ 2 ኪሎ ነው። ይሄን 2 ኪሎ ከዛ ተሸክመን ከመምጣት ይሄኛውም ያው በርገር ምናምን ስሰራ እናውቃለን አረብ ሀገር ማለት ነው። እና ይሄንም ከዛ ተሸክመን ማዮኔዝ ከዛ ተሸክመን መምጣት፣ ይሄ ማዮኔዝ ደግሞ ጠርሙዝ ነው ማለት ሊሰበር ይችላል። በቃ ከዛ ይሄ አሁን አንድ ላይ ስታይ 4 ኪሎ ምናምን ይሆናል፣ ከዛም በላይ ሊሆን ይችላል። እንዲሁም ደግሞ ኑቴላ እና እንደነዚህ ነገሮችን ተሸክመን መምጣት በጭራሽ አያስፈልግም። ለምን ካላችሁ አገር ላይ በትንሽ ብር ባይ ዘ ወይ ሱፐርማርኬት ላይ የሚሸጡ እቃዎች የዚህን ያክል ውድ አይደለም። በምን ካያችሁ እዛ በምትገዙ ካያችሁ ማለት ነው። ንስከፌ፣ የተለያየ እንትን ቁሳቁሶች የሚበላ ነገር ከዛ ተሸክማችሁ አትምጡ። ቺስ ራሱ አሁን ቺፕስ እንትን ፒንዛ የምትሰራበት ቺሱ
ጅብኔ የሚባለው ነገር ኪሎ 500 ብር ነው፣ ግማሽ 250፣ ሩቧን ደግሞ እንደዛ እያደረጋችሁ። እኔ አሁን ለቤቴ እንደዛ ነው ገዝቼ ፍሪጅ ውስጥ የማስቀምጠው ማለት ነው። ላሳያችሁ፣ ውሸት እንዳይመስለን። እንጀራ ነው የምንበላና እችኛውን ቢያንስ 2 ወር 3 ወር እጠቀማታለሁ ማለት ነው። እና የዚህን ያክል ነገሮች ውድ ነው አይደለም። ምንድን ነው የምታደርጉት? ለምሳሌ ውጪ ላይ 500 800 አውጥታችሁ በቤተሰብ ውጭ ላይ ከመብላት እንደዚህ አይነት ነገሮችን ስትፈልጉ ማንኛውንም ነገር ከሱፐርማርኬት ማንኛውንም ነገር አረብ ሀገር ያለውን ነገር ገዝታችሁ ቤት ውስጥ ሰርታችሁ መብላት ትችላላችሁ። ነገሮች የተመቻቹ ናቸው። እና አንድ እህቴ ስትጠይቀኝ ነው ማለት ግራ የገባኝ ስንት እንዴት ላምጣ ምን ላምጣ እስከፌ እንደነዚህ አይነት ነገሮች ምናምን ስትል ይሄ በጣም ተራ ነገር ነው ማለት 60 ብር 70 ብር ምናምን ነው። እና በጣም የወረደ ነው። ግን በኪሎ ስትመጪ ደግሞ ኪሎ ስንት ነው የምከፈለው? ሁላችሁም ታውቃላችሁ ለአንድ ኪሎ የሚከፈለውን ማለት ነው። ለዛ እህቶቼ እንደነዚህ አይነት ነገሮች ሲጀምር ምግብ ነክ እኔ ባይዘው የኔ ሀሳብ ነው። ምንም ነገር ምግብ ነክ ከውጭም ገዝቼ መብላትም አልወድም። ላይክ የዚህን ያክል ቦታ አልሰጠውም። ያን ስላችሁ የውጭውን ማለት ነው። እኔ ከቤተሰብ ጋር ከልጄ ጋር ምናምን ምናምን ልጄ ጋር ከቤተሰብ ጋር ምናምን ምናምን ካልሆነ የዚህን ያክል ዋጋ አልከፍልም። እና እህቶቼ በጣም በጣም አስቡበት። አሁንም በድጋሚ ነግራችኋለሁ፣ እነዚህም በፍጹም ተሸክማችሁ አትምጡ። እዚህ ሀገር ላይ ያለ በቂ ነው፣ በቃ በበቂ ሁኔታ ማለት ነው። እና የሌለ ነገር የለም ገንዘብ ካላችሁ እና ውዶች፣ ይሄን ነው ልላችሁ የምችለው። የዛሬ ቪዲዮ እንደምጠቅማችሁ እርግጠኛ ነኝ፣ ይጠቅማችኋል። ከጠቀማችሁ ደግሞ ለሌሎች ሼር አድርጉ። እንግዲህ ካሁን በኋላ ተመልሼ መጥቻለሁ። ሰሞኑን ጠፍቻለሁ፣ ድብርት ምናምን ለቀውብኝ ነው። ምን ሆነሽ ነው የተደበርሽው? እንዲህ ብርሽ ምናምን ልትሆን ትችላላችሁ። ትልቅ ሰርፕራይዝ አላችሁ፣ ሰርፕራይዝ አለን። ኔክስት ቪዲዮ ሜቢ ሊሆን ይችላል፣ ወይ ደግሞ ምስጢር ነው፣ በቃ አይነገርም። እና ውዶቼ የዛሬው ይሄን ይመስላል። ላይክ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እመጣለሁ። ካሁን በኋላ ትምህርቱን እየተዘጋ ስለሆነ አለን መተናል። ቤተሰብ ሆነን በብዛት እንመጣለን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አንዳንዴ ደግሞ ኮመንታችሁ በቃ እምባዬን እንዲህ የሚያስጨርስ ልጆች አላችሁ፣ ፍቅራችሁ እኔም ውድድ ነው ማድረጋችሁ። ስለ እውነት ሳታውቁኝ በአካል ሳታገኙኝ እንደዚህ ከወደዳችሁ በአካል ስታገኙኝ ደግሞ እና በጣም ወዳችኋለሁ ስለ እውነትና ክብር በሉልኝ። እግዚአብሔር ይጠብቃችሁ፣ የምትመኙት ነገር ይስጣችሁ። እንግዲህ ለተጨማሪ መረጃ ስልኬን ከፈለጋችሁ ማንኛውንም ጥያቄ ልጠይቁን ከፈለጋችሁ 0944695681 በመደወል ማንኛውንም ጥያቄ መጠየቅ ትችላላችሁ። የቻልኩትን መልሳለሁ፣ ካልቻልኩ ደግሞ ለሌላው አስተላልፋለሁ ማለት ነው። ባይ ባይ።